ሰላም። ይህ በኢንፎርሜሽን መረብ ደህንነት አስተዳደር የተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። በዛሬው የቴሌቪዥን ዝግጅታችን እንግዲህ አንድ ክንውን ላይ ተገኝተናል ተመልካቾቻችን። የኢንፎርሜሽን መረብ ደህንነት አስተዳደር ባለፈው ሳምንት ሁለት ዋና ዋና ክንውኖችን አድርጎ ነበር። እኛም እዛው ክንውን ላይ ተገኝተን ምን ነበር ክንውኖቹ የሚመስሉት የሚለውን ለማየት እንሞክራለን። የዛሬውን ፕሮግራም እያስተዋወቅኩኝ አብራችሁ ቆይታ የማደርገው ረድኤት መሸሻ ነኝ። ስለዚህ መጀመሪያ የሳይበር እንግዳ ዝግጅታችንን እናስቀድምና ክንውኖቹ ላይ ያሉትን ነገሮች መለስ ብለን ወደ እናንተ የምናቀርብ ይሆናል። የሳይበር እንግዳን ፍራኦል አንድ እንግዳ ይዞልን መጥቷል። እንግዳችንን ምን ይጠይቅልናል፣ እንግዳችንስ ማን ናቸው የሚለውን ከሚቀጥለው ፕሮግራማችን እንከታተል። ሰላም ጤና ይስጥልኝ የሳይበርኛ ተከታታዮች። ዛሬ በሳይበርኛ እንግዳ ፕሮግራማችን የሀገራችን የቴክኖሎጂ እድገት በተለይም የግል ዘርፉ ለቴክኖሎጂ እያደረገ ስላለው አስተዋጽኦ ከልምዳቸው ከተሞክራቸው ሊያካፍሉን የወደዱት በዘርፉ የረጅም ጊዜ ልምድ ያላቸው አሁንም የራሳቸውን ካምፓኒ መስርተው በመስራት ላይ የሚገኙት የአይ ኔትወርክ ሶሉሽን ባለቤት የሆኑት አቶ መርድ በቀለ ጋር ያደረግነውን ቆይታ እንድትከታተሉን እንጋብዛችኋለን። አቶ መርድ በቅድሚያ እንኳን ደህና መጡ። በሀገራችን ያለው የሳይበር እድገት ግንዛቤ ምን ይመስላል ከሚለው ቆይታችን ጀምረና በዛውም ደግሞ የግንዛቤው ሲነሳ ከእሱ ጋር ተያይዞ የሚነሳው ነገር የቴክኖሎጂ ልማትና እድገት እነዚህ ነገሮች ምን ደረጃ ላይ ናቸው የሚለውን ነገር ብናይ፣ ግንዛቤ የሚጀምረው ከትምህርት ነው። የሳይበር ትምህርት ኢትዮጵያ ውስጥ ገና በጅምር ላይ ያለ ነው። ከሃይ ስኩል ጀምሮ ከኤሌመንተሪ ጀምሮ ስለ ኮምፒውተር ስለ ቴክኖሎጂ ሰዎች መማር አለባቸው፣ በደንብ ማጠቃቀሙ ማወቅ አለባቸው። ከዛ በኋላ ወደ ስራው ዓለም ሲገቡም ደግሞ ያን መሰረታዊ እውቀት ይዘው ነው ሌሎቹን ነገሮች መስራት የሚችሉትና ግንዛቤው ብዙ ገና መሰራት አለበት ብዬ አስባለሁ። ገና ቤዚክ የሚባለው መሰረታዊ የሚባለው ክህሎቶች ብዙ ይቀራሉ። ወደ ስራ ዓለም እንኳን እኛ ስንቀበል የምናየው ክፍተት እነዛ እውቀቶች ይዘው ስለማይመጡ ስራዎች ላይ ሲቸገሩ እናያለን። እንደ ሀገርም ፍላጎቱ አለ። ሳይበርን መጠቀም ቴክኖሎጂን መጠቀም በተለይ ከኮቪድ በኋላ እጅግ በጣም አስፈላጊነቱ ጎልቶ ታይቷል። ግን አጠቃቀም ላይ ለምን አገልግሎት መዋል ይችላል፣ ምን አይነት ችግሮችን መፍታት ይችላል የሚለው ከላይ በመንግስትም ደረጃ በግል ድርጅቶችም ደረጃ በኢንዲቪዥዋል እያንዳንዱ ሰው ደረጃም ከተለመዱት የሶሻል ሚዲያ መጠቀም ባሻገር የበለጠ ምን ያህል ኑሮን ሊያሻሽል እንደሚችል የግንዛቤ ክፍተት አለ ብዬ አስባለሁ። የሀገራችን የሳይበር ቴክኖሎጂ የማሳደግ ኃላፊነት ላይ መንግስትም ድርሻ አለው። ግን ከመንግስት ጋርም ተያይዞ ሁሉም ኃላፊነት አለባቸው። በተለይ የግል ሴክተሮች ዘርፉን ከማነቃቃት አንጻር ትልቅ ድርሻ አላቸው ተብሎ ይታሰባል። አሁን ላይ የግል ሴክተሮች ቴክኖሎጂ ዘርፉን በምን ያክል ሁኔታ እየተጠቀሙት ይገኛሉ? የመንግስት ትልቁ ኃላፊነት የውድድር ሜዳውን ክፍት ማድረግ፣ መሰረተ ልማቱ በጥሩ ሁኔታ ሆኖ ቴክኖሎጂ የሚሰጡ ድርጅቶች የግል ድርጅቶችም ሌሎች አካላትም በደንብ ያን መሰረተ ልማት እንዲጠቀሙ መሰረተ ልማቱ መገንባት፣ ማስፋፋት፣ በር መክፈት፣ የሚሰሩ አካላትን ማስገባት። ፕራይቬት ሴክተሩ ደግሞ መቅደም ነው የሚጠበቅበት። ያው ከመንግስትም ቀድሞ ያንን ኢኖቬሽን የምንለውን ፈጠራ የምንለውን ነገር ማምጣት። ብዙ ጊዜ አዲስ ነገርም ሪሊ መፍጠር ላያስፈልግ ይችላል። ሌላው ዓለም በጣም ቀድሞን ስለሄደ ሌላው ዓለም ላይ የሰለጠነው ዓለም ላይ በምዕራብም በምስራቅም በነ ቻይናም ደረጃ በነ ዩሮፕና አሜሪካም ደረጃ ያሉ ብዙ የቴክኖሎጂ ግኝቶችን ለእኛ ሀገር እንዲመች አድርጎ ማምጣት የእኛን ህዝብ የዕለት ተዕለት ኑሮውን የሚያሳልጥ የሚያፋጥን ቀላል የሚያደርግላቸው ቴክኖሎጂዎችን መተግበር የግል ዘርፉ ይጠበቅበታል። እንደ ሀገር የሰው ሶርስ አለን፣ የተማረ ኃይል አለን። እነዚህ ሁላ ነገሮች ካሉ ለምን ከሀገር የተሻገረ ስራዎች መስራት ከበዱን? የመጀመሪያው ነገር የትምህርት ኳሊቲያችን ክፍተት አለበት። ከዩኒቨርሲቲ ተመርቀው የሚወጡ ተማሪዎች በጣም ቴዎሬቲካል ነገር ነው ይዘው የሚወጡት። ትምህርታቸውም ላይ በሙሉ ፕሮሰሱም ላይ ኃላፊነታቸው ችግር መፍታት እንደሆኑ አሳይተናል የምናሰለጥናቸው። በቃ አንድ ተማሪ ዩኒቨርሲቲ ሲማር የሆነ ነገር ሸምድዶ እንዲያመጣ ወይም ፓሲንግ ማርክ እንዲያመጣ አድርገን ነው የምንቀርጻቸው ተማሪዎቻችንን። ሀገራችን በጣም ብዙ ችግር አለባት። የህዝባችን በብዙ ችግር ውስጥ ነው የሚያልፈው። ስለዚህ የተማረው ኃይል ኃላፊነቱ ችግር መፍታት እንደሆነ ማሳየት መቻል አለበት። ከዛ በኋላ ኢንስቲትዩሽኖች ደግሞ ያስፈልጉናል።
አሁን ይሄ ፕራይቬት ሴክተሩ ምን ነው የግል አካል ዝም ብሎ ገንዘብ ሜክ ከማድረግ አቋያ ፕሮፊት ገንዘብ ሜክ ማድረግ ሀብታም መሆን ኢንዲቪዥዋሊ የሆኑ ሰዎች ድርጅቱን የከፈቱት ሰዎች በግል ሀብት ማበራታቸው ማበልጸጋቸውን ብቻ እንዲያዩ የሆነ ነው ትውልዱን ካየው ወጣቱም እንዴት አድርጎ ተሽለክልኮ ሀብታም እንደሚሆን ነው የሚያስበው እንጂ ህብረተሰብን ሶሳይቲ እንዴት ነው ሰርቭ ማድረገው እኔ ዛሬ የምሰራው ነገር ኢምፓክት መፍጠር የሚችለው ሌሎችን ካሉበት ችግር የሚያወጣው እንዴት ነው ብሎ አስቦ አይደለም የሚሰራው በተቻለ መጠን በአቋራጭ በትንሽ ወጪ ብዙ ሀብት የሚያገኝበትን መንገድ ነው የሚፈልገው ስለዚህ ስትሮንግ ኢንስቲትዩሽኖች የሉም ትልቅ የሚባል ፕራይቬት ካምፓኒ የለም በየዘርፉ ስናያቸው ፕራይቬት ካምፓኒዎች ባለቤቱ አለ የተወሰኑ የሱ ዘመዶች አሉ አለቀ ባለቤቱ የሆነ መኪና ቢገጨው ካምፓኒዎቹ ከአምስት አመት በኋላ ሞተው ነው የምናገኛቸው ሶ ስትሮንግ የሆነ እናያቸው አሜሪካኖቹን ቻይኖቹን ስናያቸው ስትሮንግ ካምፓኒስ አሉ ጉግል ስትል በቃ አማዞን ስትል ፌስቡክ ስትል በመቶ ሺዎች የሚቆጠሩ አንዳንዴም በሚሊዮን የሚቆጠር ሰራተኛ ቀጥረው ባለቤቱ ኖር አልኖረ ማይክሮሶፍት ነው ብዙ ጊዜ የማነሳው ኤግዛምፕል ማይክሮሶፍት ሰው የሚያውቀው የቢል ጌት ድርጅት ነው ብሎ ነው ቢል ጌት ዛሬ ላይ ያለው ሼር 1.5% around 1.5% share of the company ነው ያለው እንግዲህ ሌላው 99.5% ሼሩ የህዝብ ነው ካምፓኒው ቀጥሏል ቢል ጌት ወጥቷል ከዛ ውስጥ ምንም አይነት የማኔጅመንት ድርሻም የለው ብዙዎቹ ትላልቅ ካምፓኒዎች ስናያቸው እንደዛ ናቸው ባለቤቱ መስራቹ ኖር አልኖረ ኢንስቲትዩሽን ሆነው ይቀጥላሉ ከራታቸው አልፎ ከሀገር ውጪ ዓለምን ኢምፓክት የሚያደርጉ ካምፓኒዎች ይሆናሉ እኛ ሀገር እንደዛ አይነት ካምፓኒዎች የሉም ዘርፉ እንዲያርግ አስተዋጽኦ ያደረጉ ካሉ ነገሮች መካከል አሁን በመንግስት የተጀመሩ እንቅስቃሴዎች አሉ እንደ ICT ቪሌጅ አለ በግል ሴክተርም ደግሞ እንደ STEAM ያሉ ታዳጊዎችን የማብቃት በዩኒቨርሲቲዎቹ በየትምህርት ቤቶቹ የተጀመሩ ስራዎች አሉና እነዚህ እንቅስቃሴዎች ምን ያህል ውጤታማ ናቸው ብለህ ታስባለህ? ከICT ፓርክ ፎር ኤግዛምፕል ለምሳሌ ICT ፓርክ 15 አመት በላይ አልፎታል እኔ በአጋጣሚ ገና ኮንሴፕቹዋል ስቴጁ ላይ ዲዛይን ስቴጁ ላይ መሳተፍ እድል ነበረኝና አምቢሽኑ በጣም ትልቅ ነበር አይስቲ ፓርክ አላማው በቃ በራም ኢንኩቤሽን ለመፍጠር ለአይስቲ ካምፓኒዎች ከዛ ደግሞ ውጮቹ እና ማይክሮሶፍትን እና IBMን እና ሁዋዌን ZTEን በዛ ጊዜ ትልቅ የሚባሉት ካምፓኒዎችን አማምጣት እኔ በአጋጣሚ ኢጅፕት ያለውን የግብጽን አይሲቲ ፓርክ የማየት እድልም ነበረኝና በቃ ትላልቆቹ ካምፓኒዎች ትልቅ መሬት ተሰጥቷቸው ፎቅ ኦራክል ማይክሮሶፍት እና አሚ ሎጓቸው ተቀምጦ እና አይተናል ያኔ ከ10 አመት በፊትና አምቢሽኑ እንደዛ ነበር አይስቲ ፓርክ ሲጀመር ግን ከ15 አመት በኋላ ዛሬ ላይ ሆኜ ሳየው አይስቲ ፓርክ በጣም በጣም ዘግይቷል እጅግ በጣም ዘግይቷል 15 አመት በፊት ዲዛይን ሲደረግ የነበረ ነገር ዛሬ ላይ የምታያቸው 3 4 ፎቆች ናቸው ጠብ ብለው በተለይ ደግሞ በቅርብ ጊዜ አዲስ የሊዝ ህግም የወጣው ህግ በጣም ኤክስፔንሲቭ ውድ ነው ለምንድን ነው ዛመሬት ምገዛው ቆም ተብሎ መታየት አለበት ምንድነው ምንፈልገው ትንሽ ከመሬሽ መንግስት መሬት ሊዝ አድርጎ ከሚያገኛት ገቢ ነው ምንፈልገው ወይስ አዘ ሴክተር ቴክኖሎጂ አድርጎ ኤክስፖርት አምቢሽኑ አይስቲ ፓርክ አምቢሽን አስተውሰዋለሁ እና ባንጋሎር አሁን ኢንዲያ ህንድ ባንጋሎር በቃ ትልቅ የቴክኖሎጂ ከተማ ነች ጠቅላላ አሜሪካ ካምፓኒዎች ብዙ አውትሶርሲንግ የሚያሰሩት ባንጋሎር ነው የዓለም በቃ ምርት ሶፍትዌሮች የሚሰሩት ባንጋሎር ነው ኤክስፖርቷ የህንድ ቴክኖሎጂ ኤክስፖርት የውቀት ኤክስፖርት ሶፍትዌር በመስራት ያለው ኤክስፖርቷ ኢን ቢሊየን ዶላርስ ነው በቃ this is ያነ ብራ አምቢሽኑ አይቲ ፓርክ አምቢሽኑ ያነ ነው መንግስት ፋሲሊቴት አድርጎ billions of dollars ከቴክኖሎጂ ኤክስፖርት እንዲገኝ ማድረግ ነው ኢንትሪው በጣም ኢዚ መሆን አለበት በተለይ የውጭ ሀገር ካምፓኒዎች ብቻ አይደለም የሀገር ውስጥ አይቲ ካምፓኒዎች መበረታታት አለባቸው መሬት ሊሰጣቸው ይገባል ኢንኩቤሽን ቴክኖሎጂ ኢንፍራስትራክቸሩ በበሽ ስሩ መባል መቻል አለባቸው ያው ስሩና ውጤት አንጡ ጊዜ ገደብ ሰጠክ የምትፈልገው ነገር አሟልተ በዚህ ጊዜ ውስጥ ይሄን ውጤት አንጣ ልትለው ይገባል የስቴም ኢኒሼቲቭ እሱ በጣም ጥሩ ነገር ነው ቀደም እንዳልኩት አስተምረህ ጥሩ ትምህርት ሰጥተህ ከኮሌጅም በለው በትሬኒንግም በለው ይሄ ቴክኖሎጂ ላይ ሳይንስ ቴክኖሎጂ ኢንጂነሪንግ ማቴማቲክስ ላይ ኢንትረስት ያላቸው ልጆች ማውጣት በቃ ያ ነው እንግዲህ ቴክኖሎጂን እኮ የሚያበረታታው ስቴም ቴክኖሎጂ ፈጣሪዎች የስቴም ተማሪዎች ናቸው እና MIT ናቸው አሜሪካ ውስጥ ማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ ስታንፎርድ ዩኒቨርሲቲ ቃዳ ሲሊከን ቫሊ ያሉ ካምፓኒዎች ናቸው እና ጉግልን ፊድ የሚያደርጉት እና ፌስቡክን ፊድ የሚያደርጉት
ስለዚህ ዛ ላይ በሰራን ቁጥር መሪት ላይ ፈጠራ የሚፈጥሩ ልጆችን የተፈጠረውን ነገር በትክክል ማስተዳደር የሚችሉ ወጣቶችን ማፍራት እንችላለን። ሶ ትምርት ሲስተም ላይ ያለው ትኩረት ለቴክኖሎጂ እድገትም ከፍተኛ ሚና አለው። እሱ እንዲያውም ፈንድ መደረግ አለበት በፕራይቬትም በመንግስትም እነዛ ልጆች ማሰልጠን እንደኛ አይነት ያሉ ካምፓኒዎችም ኢንተርንሺፕ የሰጠን በረምብ ፋሲሊቲውን አሟልተን ፕራክቲካል ኤክስፒሪየንስ እንዲያገኙ ማድረገን እነዚህ ልጆች ማበረታታት ይጠበቅብናል። የሳይበር ቴክኖሎጂ አሁን ላይ ሀገራት እርስ በርሳቸው የሚፎካከሩበት ብልጫ የሚወስዱበት ትልቅ መድረክ ሆኗል። ታዲያ ኢትዮጵያ ሀገራችን በዚህ ዘርፍ አሸናፊ ሆና እንድትወጣ መንግስት እንደ መንግስት፣ የግል ሴክተሩም እንደ ግል ሴክተር፣ ብሎም ደግሞ ህዝቡም ተጠቃሚውም እንደ ተጠቃሚ ምን መደረግ አለበት? የመጀመሪያው እንግዲህ ሀገራችን አሁን ብዙ ነገር ቶፕ ዳውን ከመንግስት የሚጀምሩ ነገሮች ይበዛሉ። ስለዚህ አሸናፊ እንደ ሀገር አሸናፊ ሆነን እንድንሄድ ቴክኖሎጂን በመንግስት ስትራቴጂ ውስጥ ቅድሚያ የሚሰጠው እንዲሆን ማድረግ ነው። ስለዚህ ለካውን ሩዋንዳ አለች ጎረቤታችን ቅርባችን፣ ኬንያ አለች፣ ኢስት አፍሪካ እንኳን ትላልቆቹ የአሜሪካና የዩሮፕ የቴክኖሎጂ ካምፓኒዎች ሄድ ኳርተራቸው ናይሮቢ ነው። ለምን ኢትዮጵያ አይመጡ መጠየቅ መቻል አለብን። እነዚህ ካምፓኒዎች ኢትዮጵያ ውስጥ ቢሮ ሲከፍቱ በጣም ከፍተኛ ኢምፓክት አላቸው። ሳፋሪኮም እንኳን አሁን ገና በመምጣቱ ማርኬቱ ላይ በጣም ቫይብራንት እየሆነ ነው ማርኬቱ። ማይክሮሶፍት ኢትዮጵያ ውስጥ ቢሮ ቢኖረው፣ ጉግል ኢትዮጵያ ውስጥ ቢሮ ቢኖረው፣ ፌስቡክ ኢትዮጵያ ውስጥ ቢሮ ቢኖረው፣ IBM፣ ኦራክል ዲስ ቢግ ጃይንት ቴክኖሎጂ ካምፓኒስ ኢትዮጵያ ውስጥ ኦፊስ መክፈት እንዲችሉ ማድረግ ብንችል በጣም የሚታይ ነገር አለ፣ የሚታይ ለውጥ ማምጣት እንችላለን። እንደ ሀገር በሳይበር ቴክኖሎጂ በቴክኖሎጂ እና በሳይበር መሪነትን መጀመሪያ ከኢስት አፍሪካ ዶሚናንት መሆን በቃ አሁን ናይሮቢ እንደምትመረጠው ወይም ሩዋንዳ በጣም ጥሩ የቴክኖሎጂ ኢንፍራስትራክቸር አላት እንደሚባለው ኢትዮጵያ እኮ በቃ በቃ ካምፓኒዎቹ አሜሪካ ተቀምጠው ቻይና ቁጭ ብለው ኢትዮጵያ ሄደን ነው መስራት ያለብን፣ ኢትዮጵያ ለቴክኖሎጂ የምትመች ሀገር ነች የምትባል ሀገር እንድትሆን ያንን አላማ አድርገን መስራት ይጠበቅብናል።